ይህ ፍንጭ ብቻ አይደለም፣ የሆነ የተደበቀ ነገር እንዳለ ይሰማኛል። ትንሽ ብትገላልጠው ትልቅ ማዕበል የሚሆን አይነት። ልክ ነሽ። ጸጥ ብሎ የተደበቀን ነገር መፍራት ነው ያለብሽ። በእርግጠኝነት ሰዎቹ የሆነ የከለሉት ነገር አለ። የሚያወሩት ነገር እኮ እንዳለ የሆነ የተጠና ቲያትር ነው የሚመስለን። እና ምንድን ነው ግምትሽ? አላውቅም፣ ግን ከባድ ነገር ይመስለኛል። ከገዛኸኝ ጀርባ አንድ ትልቅ ገደል እንዳለ ይሰማኝ ነበር። ሌንሳ ነው ያልከው? እማዬን ታውቃታለህ እንዴ? አዎ። የት ነው የምታውቃት? ድሮ ነው የማውቀው። አሁን ቁጭ ብለን መነጋገር እንችላለን። ቆይ ግን አልገባኝም፣ በግልጽ እንድታስረዳኝ እፈልጋለሁ። እማዬን የት ነው የምታውቃት? ስዩም ማን ነው ብለህ እናትህን ጠይቃት። ስዩም? ቆይ ባለፈው ስሜ ተፈሪ ነው አላልከኝም እንዴ? ቆይ ማን አንተ ሰውዬ? ከእኛ ምንድን ነው የምፈልገው? ጥያቄን እኮ አልጨረስኩም። መልሶቹ ሁሉ እናት ጋር ነው።